本来是基本上从这个来的过来的那个人，也是他是来不是找我找你的，我他妈也是他妈是那个专门三里边的搞生意的，也是他妈的酒，我就看不懂。ማን ነው? አቡኔ ስልኳን ብላለች። ነይ ሞባይሏን ስጫት።
እንዴ አለኩ ዮ ፒዛ እንዴት እንደሚበላ ሚካኤል ሚካኤል ና ቀረጽ አውቆ ነው እምቢ አለ። ሌላ ነገር ብንስ ሩጦ መጥቶ ሊቀማ ይሞት ነው።
ይሄ ነውር ነው። እንዳይወድቅ እንዳይነሳል ይነሳል። ወጥ ይህንም ላይ ጣሉ ቢወጥ ይሻላል። ይዘው ብትሄደው አናቱን ሲመታው ነው የሚታየኝ። እና ጨምረሽበት እኮ አናቱ ላይ አብረ ይሻላል። ደንግጠሽ ተሳት ጆን ታደ በእጁ እሱ ስለያዝሽው እኮ ከመውደቅ አይደንም። በአንድ እጁ ከተደግፎ ከተነሳ ይወድቃል። በቃ በቃ Thank you.
Ai, rasa berkat kau bawa ke ai, patru buat ai. Seberkat kau miku, miku. ምን አይነቱ ነው በእናትሽ? አንገቷን ጠምልል ገላት ነው? እንደኛ ወንጎት እኔ እኮ ልሽ ቀብ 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 ብሎ ሶፋ ላይ ወጥቶ ስላ ላሳይሽ እኮ እየቀረጽኩ ነው። Que ia a borracha, que
ይሰማዋል ይላል። ወራጨቂ አላቱ ለዚህ ዳራ ፍጭሌ ወራጭ መርሲ ነፈሳ ወራጭ ሲነፍድ ነበር ጊዜ ትሪዮ ተቆ እንዴ ከፈትነክ አንዴ ንቡዳ አርካቤ ገዲ ባቡ ዘዋሪ እጄ ምራባ መነስ በለሴ ንቡዳ ማለከቴ ኢኑ ለምቴ ወለሴ ሄቱ እንደቆይ ካለ አለማናት እንደቆና ካመረቲና እንደቆማበቴ ለማካሴ ካለቴ ነው በንዴ በዴ እንደቆመዴ እንደያኔ እንደሰለች እንደችላ ቡና እስኪደርስ ወጣችሁ ዙራችሁ ነው ተብለን Mama.
ጨምርበት እስኪ። ማን ነው የሚባል ዘፋኝ ግን ደስ ይላል እ ና ናልኝ ሚካኤል ሚካኤል ና ይህ
ቡና ቋጣችሁ ወሬ ግን ጤነኝነት ነው። በጣም ጎበዝ ነው። ሚካኤል አትቶ
ተው እንጂ። Happy birthday! I'm sorry, Katakishina. Nothing else to come. እዛ ቆሚ እንጂ አረ ቆማል እስቲ እስቲ እንጂ ንጉስ አርገሽ ያረፍ ሚካኤል
ይዤ እንትኑን አሁን ሙዚቃውን ጨርሷል ላምጣው
Thank you.
Mobile și să ne iau și foto. Ala cu telefonul meu ăsta. Amin, zărgăvanci. Vezi apucat. Amin. Pucat. Welcome to this world. Ia zut, gomes, am vesa. Amin, atu vrunci, ia zut. Ah, bom. Só um pouquinho.
አረ መድፉ እጅሽን ነው እያነሳን ያለ። ና ጉረኛው ና ጉራው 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 አተ ጉራ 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 ነው ና ና ጉረኛው ና ደጅ ና ናሊን እስቲ አባ አባ ባባ ማማ ማማ ባባ ባባ
ፓፓ በቃ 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 በቃ